ዜና የአማራ ብሔራዊ ክልል ምክር ቤት 15ኛ መደበኛ ጉባኤውን እያካሄደ ይገኛል። ለሁለት ቀናት በሚቆየው በዚህ ጉባኤ መክፈቻ ላይ የተገኙት ርዕሰ መስተዳድር ተመስገን ጥሩነህ የክልሉን የ11 ወራት የልማትና መልካም አስተዳደር እቅድ አፈጻጸም አቅርበዋል። እዚህ ጉዳይ ላይ እንቆያለን። ባልደረባችን ራሄል ፍሬው ጉባኤውን እየተከታተለች ከባህር ዳር ምክር ቤት ዛው ቀጥታ በቀጥታ የስልክ መስመራችን ላይ ነው የምትገኘው። ሰላም ራሄል፣ እንደምን ውለሻል? እንደምን ውለሃል ሰለሞን? ይመስገን። እስቲ በምክር ቤቱ ቆይታ እንግዲህ ለሁለት ቀናት ይቆያል፣ ዋና ዋና የሚነሱ ሀሳቦች እና ትኩረት የሚደረግባቸው ነጥቦች የትኞቹ ናቸው? ምናልባት ርዕሰ መስተዳድር ተመስገን ጥሩነህ ካቀረቧቸው አቅጣጫዎች መዘሽ የምትነግሪኝ ነገር ካለ። አመሰግናለሁ። የክልሉ ምክር ቤት እንግዲህ 5ኛ የስራ ዘመን 15ኛ መደበኛ ጉባኤው 3 አጀንዳዎች አሉት ነው። አንደኛው የ2012 ዓመተ ምህረት የ11 ወራት እቅድ አፈጻጸም ሪፖርት ማድመጥና ማጽደቅ ነው። ከዛም ባሻገር የክልሉን የ2013 በጀት ማጽደቅ እንዲሁም የተለያዩ ሹመቶችን መስጠት በዋናነት የሚጠቀሱ ናቸው። እንግዲህ በዛሬው ዕለት የመጀመሪያ መክፈቻ ንግግር ያደረጉት አፈ ጉባኤ ወርቅ ሰሙ ማሙ በዋናነት የክልሉ ህዝብ የታላቁን የህዳሴ ግድብ ውሃ ሙሌት አስመልክቶ ያለውን የደስታ መግለጫ አስቀምጧል። የክልሉ ህዝብ ኩራትና የኢትዮጵያዊ አንድነት መገለጫ የሆነው የህዳሴ ግድብ ዳር እንዲደርስም የህብረተሰቡ ተሳትፎ አሁንም እጅግ አስፈላጊ እንደሆነ ነው የገለጹት። እንግዲህ ይህን ተከትሎ የ2012 ዓመተ ምህረት የ11 ወራት የልማትና የመልካም አስተዳደር እቅድ ሪፖርትን አፈጻጸም ሪፖርትን ያቀረቡት ርዕሰ መስተዳድር ተመስገን ጥሩነህ የየተቋማቱ የአመታዊ አፈጻጸም ወይም ደግሞ የ11 ወራት አፈጻጸም እንዳለ ሆኖ በዋናነት በሁለት ነጥቦች ላይ ትኩረት አድርገዋል። ከነዚህም መካከል የመጀመሪያው የክልሉን የሰላም ግንባታ የተመለከተ ነው። ባለፈው አመት እንዲሁም ባለፉት ሁለት አመታት የክልሉ የሰላም ሁኔታ የነበረበት ቁመና ይታወቃል። ሆኖም ከዚህ ከነበረበት ሁኔታ እንዲሻሻል በርካታ ስራዎች መሰራታቸውን ነው የገለጹት። በተለይም ደግሞ ለሰላሙ እጅግ እንከን የነበሩ በተለያየ ህግ ወጣት ደረጃጀት ወጣቶችን በማሳተፍ እንዲሁም ደግሞ የተለያየን ዓላማን በማንገብ የክልሉን ሰላም ያውኩ የነበሩ የህብረተሰብ የቡድኖች በተለያየ ሁኔታ ልባት ማግኘቱን ወደ ሰላም ወደ ልማት እንዲመለሱ መደረጉን እንዲሁም የህግ በላይነትን በማረጋገጥ በፍትህ እንዲገዙ ማድረግ መቻሉን ነው የገለጹት። ከዚህም ባሻገር በማንነት ጥያቄ ሽፋን እንዲሁ የክልሉን ሰላም በመንሳት የተለያዩ ቡድኖች ሲንቀሳቀሱ እንደነበረ ገልጿል። በተለይ ከህወሓት ጋር በመቀናጀት በርካታ ቡድኖች በማንነት ሽፋን አድርገው የክልሉን ሰላም አውከዋል። ይህም በህግ የበላይነት እንደተቋጨ ነው የገለጹት። ከዚህም ባሻገር በአብዛኛው እርቅና ለክልሉ ህዝብ ይቅርታ በመጠየቅ ወደ ሰላም ወደ ልማት እንደገቡ ነው በርካቶቹ የገለጹት ማለት ነው። ከዚህም ባሻገር ክልሉ በርካታ ተፈናቃዮች ባለፈው አመት አስተናግዷል፣ ከተለያየ ስፍራ ማለት ነው። ስለዚህ የአማራ ክልል ከአጎራባሽ ክልሎች ጋር በመቀናጀት በልማት እንዲሁም ደግሞ በሰላምና ደህንነት ላይ በመስራቱ በርካቶች ተመልሰዋል። በተለይ ቤኒሻንጉል ጉሙዝ አካባቢ በርካታ ህዝብ ተፈናቅሎ ወደ ክልሉ መጥቶ ነበረ። ሆኖም ግን ወደዛው ተመልሰው ህይወታቸው እንዲቀጥሉ አሁንም በቅንጅት እየተሰራ መሆኑን ነው የገለጹት። ከዚህ ባሻገር በሀገራችን የኮሮና ወረርሽኝ ያለበት ሁኔታ ይታወቃል። ከዚህ አኳያ የክልሉ እንቅስቃሴ ምን ይመስላል በሚል በትኩረት በተለያዩ ዘርፎች የተቋማት የስራ አስፈጻሚ ተቋማት ዘርፎች ውስጥም የኮሮና ወረርሽኝ እንዴት ነው የታየው በሚል ሪፖርቱን አቅርበዋል። ከዚህ አኳያ ከጤናውም ውጪ በዋናነት የኮሮና ወረርሽኝ ምርመራ ማዕከልን ማሳደግ፣ መከላከልን መሰረት ያደረገ አሰራር መከተል የክልሉ አቅጣጫ መሆኑን አስቀምጧል። በዚህም 8 የምርመራ ላብራቶሪዎች አሁን በስራ ላይ ናቸው። 3ቱ በሂደት ላይ ያሉና በቅርቡ ምርመራ የሚጀምሩ መሆናቸውን ገልጸዋል። ነገር ግን በርካታ ስራዎች እየተሰሩ ቢሆንም አሁንም የክልሉ ህዝብ የመከላከል አቅምን መሰረት አድርጎ እየተላለፉ ያሉ መልእክቶችን ከመፈጸም ረገድ ያሉ ውስንነቶች የኮሮና ወረርሽኝ እንዳያገረሽ እና በርካታ ችግሮች እንዳይከሰቱ ስጋት እንዳለ ተገልጿል፣ እንደ ክልል መንግስት ማለት ነው። ስለዚህ ህብረተሰቡ በጣም በንቃት የሚተላለፉ የጥንቃቄ መልእክቶችን መተግበር አስፈላጊ መሆኑን የተነሳው እንግዲህ ከዚህ ባሻገር ደግሞ በክልሉ የ2013 በጀት የሚጸድቅ ይሆናል። አሁን በቀረበው ሪፖርት ላይ ውይይት እየተደረገ ነው የሚገኘው። የምክር ቤት አባላት በክልሉ የ11 ወራት አፈጻጸም እንዲሁም ደግሞ በአጠቃላይ ሀገራዊ ሁኔታው ላይ ያላቸውን አስተያየት እየሰጡ ነው የሚገኘው። እንግዲህ በሌላ ዜና ሰዓታችን ምን ይመስላሉ አስተያየቶቹ የሚለውን ይዘን የምንቀርብ ነው የሚሆነው። ሰለሞን፣ ባልደረባችን ራሄል ፍሬው ከባህር ዳር በቀጥታ የስልክ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን።